እሺ እንደምናችሁ እንደምናላችሁ ውድ የአዲስ አለም ዩቲዩብ ተከታታዮች እንደምንከረሟችሁ እንደምንቆያችሁ እንደምናችሁ እኔ እግዚአብሔር ይመስገን ዛሬ አንድ የማቀርብላችሁ ታላቁን የኖህን ታሪክ ይሆናል ማለት ነው ብዙዎቻችሁ በተለይ እና የህዋንን ታሪክ የያዘውን ዩቲዩብ ቪዲዮን ተመልክታችኋል እንደገና የአንዳንድ ጠቃሚ ጠቃሚ ቪዲዮዎች አሉ እነሱን እየተመለከታችሁ እንደሆነ እያየ ነው ለምትሰጧቸው ኮሜንቶችም መልስ እየሰጠኋችሁ ይገኛለሁ እንድትከታተሏቸው ጋብዛለሁ አመሰግናለሁ ማለት ነው ኖህ እንግዲህ በብዙዎቻችሁ እንደምታውቁት የጥፋት ውሃ በነበረበት ጊዜ ከጥፋት ውሃ ያመለጠ የዳነ ሰው ነው ለአሁን ላለ ነው ሰዎች ሁሉ አባት የሆነ ነው ለኢትዮጵያውያንም ለእንግሊዛውያንም ለሁሉም ለዓለም ለክርስቲያኑም ለሙስሊሙም ለዋቂ ፈታውም ለሁሉም አማኞች አባት የሆነ ነው ማለት ነው እና እንዴት የእሱን ታሪክ ነው ማለብላቸው እንዴት ከመርከብ እንደገባ ሰፋ ብሎ የተተረከ መጽሐፍ ቅዱሱ ላይ ካለው በለጥ ብሎ የተተረከ ነው ማለት ነው የሚተረካ እና ታሪክ ይሄን የእሱን ታሪክ ይዤላችሁ መጣው ከሄኖክ ጀምሮ ነው ሄኖክን እንታቁታላችሁ ሄኖክ እንግዲህ ኢትዮጵያዊ ነው መጽሐፉም የተገኘው እዚህ ኢትዮጵያ ውስጥ ብቻ ነው ማለት ነው መጽሐፍ ሄኖክ የሚባለው እሱን በሌላ ቪዲዮ ላይ ያቅርብላችኋል እሱ መከታተል ይችላላችሁ ሁለት ቪዲዮዎች አሉ ስለ ሄኖክ የሚያወሩ ዛሬ ስለ ነው የማወራችሁ ከሄኖክ ጀምራለሁ በሀያ ሁለት ኢዮ ቤልዩ በሶስት ሱባኤ አዳምና ህዋን ከኤዶም ገነት ወደ ምድረ ፋይድ በወረዱ በ1122 አመተ ተስፋ አመተ ተስፋ እንግዲህ እነሱ ምድር ላይ ከኖሩ ጀምሮ 122 አመት ሲሆን ማለት ነው ያሬድ የተባለ ያሮድ የራሱ ኤልን ልጅ ባርካን አግብቶ ወንድ ልጅ ወለደ ያሬድ ባርካን አግብቶ ወንድ ልጅ ወለደ ይልነው እግዚአብሔር የፈለጉትን አስተዋይ ልጅ ሰጥቶኛል ሲል ስሙን ሄኖክ አለው ሄ ፍላጎት ኖ የእኔ ክ የርሷ ማለት ነው ሄኖክም አስተዋይና ብልህ ከመሆኑ የተነሳ የእግዚአብሔር ትእዛዛት ያከብርም ይፈጽምም ነበር ስለዚህ አስተሳሰቡ ሁሉ በእግዚአብሔር ዘንድ ፍጹሙ ኖ ስለተገኘ ስሙ ሄኖ ኤል ተባለ ኤል የሚለው እዚህ ቪዲዮም ላይ እንደምታዩት እግዚአብሔር ማለት ነው እግዚአብሔር የሚለውን ስያሜ የሰጠው የዓለማት ሁሉ ጌታ እንደማለት ነው ትርጉሙ እግዚአብሔር የሚለው ሌላም ሚስጥር አለው ቀዳማዊ ምን ነው ወደ ኢትዮጵያ ሲመጣ የግዝ ቃል ነው ማለት ነው እግዚአብሔር የሚለው ሚስጥርም አለው በውስጡ እንደምታውቁት ኤል የሚለው ግን እግዚአብሔር ከሚለው ዳግማዊ ቀዳማዊ ምን ከመስጠቱ በፊትም በሌሎች ቋንቋ ጋድ ብሎ በእንግሊዝኛ ይጠብታል ቋንቋ አለ የተለያየ ነው ኤል የሚለው ግን አይቀያየርም የእግዚአብሔር ስሙ የፈጣሪ ልዩ ስሙ ወይም መገለጫው ኤል የሚለው ስም ነው ማለት ነው ስለዚህ ሄኖ ኤል ተባለ ማለት ነው እግዚአብሔርን የፈለገውን ተስፋ ማለት ነው ሄኖ ኤል ማለት እግዚአብሔር የፈለገው ተስፋ ማለት ነው ሄኖ ኤል የተባለው ሄኖክ በዚች ምድር ላይ ያለውን የእግዚአብሔርን ፍጥረታት በባህርና በኤብስ ባየር ላይ የሰለጠኑትን በራሪዎችና ተንቀሳቃሾችን አንሰሳትንና አራዊትን አዋፍትና አሳዎችን የወገናቸው እጽዋትንና በእጽዋት ላይ ያሉትን ጥቃቅን ፈጥረታት ሁሉ አስተውሎ የመረምር ጀመር ለሰው ልጆች ለልጆቻቸው ያስተላልፉ ዘንድ ያጠናውን የመረመረውን እውቀትና ጥበብ በማስተዋል ጽፎ አስቀምጣቸው በመጽሐፍ መልኩ ጽፎ አስቀምጣቸው ማለት ነው እግዚአብሔር የሞክን ሐሳብ የጽድቅ መንገድ እንደሆነ አውቆ ጥበብን ያስተምረው ዘንድ መልአኩን ኡርኤልን ላከለት ኡራኤልን ላከለት እንደዚሁ መምሪያ የሆነው ዘንድ ለአንዱ አመት አራት ክፍለ ዘመን ማለት የአበባ ዘመን ሶስት ወራቶች የበጋ ዘመን ሶስት ወራቶች የበልግ ዘመን ሶስት ወራቶች የክረምት ዘመን ሶስት ወራቶች አድርጎ በኡርኤል መልአክ እየተረዳ በመጽሐፍ ጻፋቸው መልአኩ ያግዘዋል እሱ ሶስት አራቱን የአመታት ክፍል ፍሬዎች የምናውቃቸው ወቅቶች ምንላቸውም የአበባ ዘመን የበጋ ዘመን የበልግ ዘመን የክረምት ዘመን ብሎ በየሶስት ወር የመደበ ከፋፈላቸው 1ሁለቱን ወር ኡራኤልም ለሄኖክ በሰማያትና በምድር የሚሆነውን የእግዚአብሔርን ፍጥረቶችን የርዮተ አለማትን ሪያቸውን የሚቀያየሩባቸውን ዘመናት ሁሉ ለይቶ አስተማረው በየዘመናት ላይ የተሾሙትን መልአክ ስማቸውን ነገረው የመላእክቱ ስም ምልኤል ምልክኤል ናርኤል ህልመልክኤል ለአራቱ ክፍለ ዘመናት እንዲሁ በአስራ ሁለቱ ወራቶች ላይ የተሾሙትና በየነገራቸው የተሰራጩትን የአቃበያነ መላእክት ስም አድርናኤል ኢየሱሳኤል የሉማኤል ብርክኤል ዘልብሳኤል ሄልያሴፍ ጊዳኤል ኪኤል ሄኤል ለስፋኤል ውኡኤል አውላልኤል የተባሉትን ሁሉ ለይቶ አስተማረው ኡርኤል ማለት ነው መልአኩ በእግዚአብሔር ዘንድ የተወደደ ሄኖክም ለሰው ልጆች መምሪያና ስርዓታቸውን ያውቁበት ዘንድ መልአኩ ኤል ያስተማረውን ያመለከተውን ሁሉ በመጽሐፍ ጽፎ ለልጁ ለማቱሳላ ሰጥቶታል እንግዲህ ያሬድ ባህርካና ግብቱ ሄኖክን ወለደ ሄኖክ ተመራማሪ ነው አጥኝ ነው ብዙ ነገሮች የሚመራመር ሰው ነው ኡሩኤል የምንለው ኡራኤል መልአክም ያግዘው ነበረ ጽድቅን ስለሚመራመር ማለት ነው እና ልጅ ደግሞ ነበረው ሄኖክ ማን እሱ ማቱሳላ ይባላል ለማቱሳላ ነው መጽሐፍትን ጽፎ የሰጠው ለማቱሳላ ነው ማለት ነው ሄኖክ በዘመኑ የጻፋቸው መጽሐፍቶች ስለ ሰማያትና በውስጣቸው ስላሉት ዓለማትና ከዋክብት ስለ ፀሐዮችና ጨርቃዎች ብዛት በዚህ ዓለም ምድር ስለሚኖሩ የዓመታትን የወራቶችን የቀኖችን ዘመንና ወቅት ጊዜም ለእያንዳንዱ መምሳሌ በሚስጥር ለሚመራመርና ለሚያስተውል የሚገልጹ ናቸው የዘመን አቆጣጠር ማለት ነው በየሆነ ጊዜ የተጻፈው ለልጁ ለማጡሳላ በኋላም ለኖ የተላለፉ መጽሐፍቶች መጽሐፍ አዳም ቀዳማዊ መጽሐፈ አውደ ፀሐይ ዣንሸዋ ዜና በው መጽሐፈ ተስፋ ዘሱባኤ መጽሐፈ ጥበብ ዘኢዮቤል መጽሐፈ እና በራያየው ትንቢተ ሄኖክ ናቸው እነዚህ መጽሐፍ ለልጁ ልማቱ ጽፎ ሰጥቶታል እንግዲህ መጀመሪያ መጽሐፍትን የጻፈው ነው ማለት ነው ሄኖክ ነው ማለት ነው ሄኖክ የተባለው ሄኖኤል ለሰው ልጆች የወሮችን ቅደም ተከተል ስርዓትና ወቅቱን ጊዜውን ለይተው ያውቁ ዘንድ ከመጽሐፉ ሌላ በመጽሐፈ ሱባኤ የሚቆጠሩት የሱባኤን ሚስጥር የተፈጥሩን ባህሪ የባህሪንም ተመሳሳይ እግዚአብሔር መልአክ እየሰማ ጽፏል እንደዚሁ በሰማያት ያሉትን አለማትና ከዋክብትን ብዛታቸውን ቁጥራቸውን የተሰጣቸውን ሰራዊት ብራኤ እያየ የሚመጣውንም የእግዚአብሔር ልጅ በሱባኤ ጽፏል ከዚህ በኋላ ነው ሰባት ጊዜ ሰባት ወይም አርባ ዘጠኝ ቀኖችን የአመት ሱባኤ ሰባት ዓመቱን ወይም አርባ ዓመት አንድ ኢዮቤል አምሳውን ኢዮቤል ዮ እየተባለ የእግዚአብሔር ካህናት በሆኑ ከሁሉም ይልቅ ለዘላለ ልቅ ካህን ምሳሌ ሆኖ በሚኖረው በሳሌሙ ንጉስ በመልከት ጼዴቅ በዘሮቹ ዘንድ ሲታሰብና ጊዜውን ሲመረምሩበት ይኖሩት እንግዲህ ከዚህ ላይ የምናየ ምደ አንድ ሱባኤ የምንለው ምንድነው ሰባት ቀን ነው አለ የአመት ሱባኤ የሚባላለ አርባ ዘጠኝ ቀኖች የአመት ሱባኤ ናቸው ማለት ነው አባ ዘጠኝ ዓመታት እያለ ደግሞ ኢዮቤል አምሳ ዓመት ሲሞላ ደግሞ ከ49 አንድ ዓመት ጨምሮ እዮቤልዩ ይህንን ሰሙት አላቸሁ በቴሌቪዥን የተለያየ የዮቤልዩ ክብረ በዓል የዚህ ተቋም እዮቤልዩ የዮቤል ምናም የሚል ያቁታላቸሁ አሁን አሁን በቴሌቪዥን የቀረ ይመስላል እንጂ ንጉሥ ሀይለ ስላሴም በዓላቸው ሲያከብሩ የዮቤልዩ አመታዊ ክብረ በዓል እየተባለ ይነገራል ከዚህ የመጣ ነው ማለት ነው ይኸውም ይህ መጽሐፈ ሄኖክ እስከኖህ ከኖህ እስከ መልከጼ ደቅ ልጅ እስከ ኢትኤል ከኢትኤል እስከ ኢትያ ከኢትያ እስከ ሰባሰገል ድረስ በሚስጥር ተይዞ ሲተላለፍ ስለኖረ ዣንሸዋ የመጽሐፍ መጽሐፈ ሱባኤ ተብሏል። ምክንያቱም በጉዙ ሱባኤ ማለት ቀይ የዘጋ ስለሆነ የተዘጋ የተደበቀ መጽሐፍ ለማለት ነው በራሱ በሱባ ቋንቋ ሱባኤ ሰብ ወይም ሰብአዊ ማለት ነው አያች ሱባኤ የሚለው ቃል ሱባኤ ገባ ሲባል ሱባኤ ማለት ሰብ እንደማለት ነው ሰብአዊ ማለት ነው ሰብአዊ መብቶች ምና ይባላላ እንደዛ እሱ ማለት ሰብአዊ መብቶች እንደማለት ነው ሄኖክ ማቱሳላን ሲወልድ የ165 ዓመት ዕድሜ ሰው ነበረ የተስፋው ዓመት መቁጠር በተጀመረ በ1287 ዓመ ፍዳ ላይ ሄኖክ አጾንያ ከተባለችው ከሚስቱ ከአድኒ ወንድ ልጅ ወለደ ስሙንም የእግዚአብሔር ቃል ተሰጠኝ ሲል ማቱሳላ የተባለውን ኤልሬን ወለደ ማቱሳላ ማለት የእውቀት ችሎታ መገኛ በእናንተ ማለት ነው በጣም ደስ የሚል ስም ነው ማቱሳላ ሄኖክ አጾንያ ከተባለችው ከአድኒ አስራ ሁለት ወንዶች ሰባት ሴቶችን ወልዷል ወንዶችም ሴቶችን ከወለዱ በኋላ በ3ስት አምስት ዕድሜው ከምድር በኢየሩሳሌም ሰማይ ክልል ውስጥ ይቅርታ ከምድር በኢየሩያ ሰማይ ክልል ውስጥ ባለው ብሔር ህዋን ኤዶም በእግዚአብሔር መንፈስ ተነጠቀ ይላል ይህንን ባለፈው ሰባቱ ሰማያት ብላችሁ ብትገቡ ታገኙታላችሁ ዝርዝር ስለ ሰማያት ጽፌላችሁ ኢየሩያ የሚለው ሰማይ እና ስለ አለማት ማለት በውስጣቸው ስለ መቶ ዓለማት አሉ ስለሱ እዛ ቪዲዮ ላይ ማግኘት ትችላላችሁ ሄኖኤል የተባለው ሄኖክ የእግዚአብሔርን ትእዛዛት ፈጽሞ ከእግዚአብሔር ጋር መንገዱን አድርጓልና ወደ እግዚአብሔር በአካል ስጋ ተወሰደ እንጂ እንደ አባቶቹ ነፍስና ስጋው አልተለየም። ሄኖክ እንደምናውቀው ወደ ሰማይ እየተነጠቀ ሰው ነው በብሔራዋን እየሮያ በምትባለው የሰማይ ክልል ውስጥ ያለች አለም አለች እሳች አለም ላይ ነው ያለው አሁንም አለ በህይወት አለ ማለት ነው አለ ማለት ነው እንግዲህ ይሄ ደስ የሚል ነገር ነው በህይወቱ ነው እኛን እያየን ነው እኛ ትውልድ መጥቶ ትውልድ ሲሄድ ጌታ ሲሰቀል ያ ሁሉ ሲያል ያያል ማለት ነው ይጸልይልናል ለእኛም ያስብልናል ማለት ነው ይሄ በጣም ደስ ይላል ከሰዎች ልጆች መካከል እግዚአብሔር መርጦታልና ሄኖክ ሞትን አላየም ኤልሬ የተባለው ማቱሳራ በ187 ዓመት ዕድሜው ዓመታት መቁጠር በተጀመረ 1474 ዓመት ላይ የካህኑን የእዝራኤልን ልጅ ኤደንን ኤደን የሚል ስም በዝተዋል በአሁኑ ሰዓት ኤደን ኤደን ትባል ነበረች ማለት ነው ኤደንን ወንድ ልጅን ወለደ የሄኖክ ልጅ ማቱሳላ የእዝራኤል ልጅን ኤደንን አግብቶ ኤደን ትባላለች ወንድ ልጅ ወለደ ይላል ስሙንም ጋብቻ የባህርያችን መሆኑን አሳወቀን ሲል ላሜህ አለው ላሜህ አለው ከመጀመሪያው እግዚአብሔር ወንድና እናት አባቱን ይተዋል ከሚስቱ ጋር ይጣበቃል ሁለቱም አንድ ስጋ ይሆናሉ ብሎ ጋብቻን አንድ አካል አንድ ጠበ አድርጎ የሰው ልጆች የውቀት ዘንድ ቀድሶታል እና ላሜ አለው ጋብቻን ለማክበር ነው ከጋብቻ ጋር የተያዘ ስያሜ ነው ማቱሳላም ወንዶችንም ሴቶችንም ከወለደና የሰባት ትውልድን ካየ በኋላ በተወለደ በዘጠኝ መቶ ስድሳ ዘጠኝ እድሜው አረፍና ልጆቹን ከቅዱሳን ማረፊያ በኮሬ ቧሻ ውስጥ ቀበሩት ማቱሳለም የእድሜ አባት ተባለ አያቸው እድሜ ዘጠኝ መቶ ስንት ነው ለቁጥር ራሱ ዘጠኝ መቶ ስልሳ ዘጠኝ ዓመት ይላል ዘጠኝ መቶ ስልሳ ዘጠኝ ዓመታትን ላሜህ ኑሮ ማቱሳላ ማቱሳላ ላሜህ ልጁ ነው ዘጠኝ መቶ ስልሳ ዘጠኝ ዓመት የኖረው ማን ነው ማቱሳላ ረጅም እድሜ እስከ አንድ እስከተመዘገቡ ሰዎች ውስጥ ረጅም ዕድሜ የኖረው ማቱሳላ ነው ማለት ነው ማቱሳላ እንግዲህ ዛሬ እድሜ በእውነት በጣም እየሮጠብን ነው ብዙ ነገሮችን እየተሽቀዳደሙ ያለፉን ነው የሚገኙት ይሄ በጣም አስቸጋሪ ጊዜ ነው ማለት ይቻላል እቅድ ታወጣላችሁ ይህን አድርጋለሁ ቤት ስራለሁ መኪና ይኖርኛ ይሄንም ትላላችሁ ግን ታታስቡት ጊዜ ያልፋል በቃ በጣም ይሮጣል እድሜያችን አጭር ስለሆነ ዘጠኝ ዓመታትን የምኖር ቢሆን ግን እቅድ ብናወጣ ከሰው ጋር ብንጣላ እኔን ድንበር አፈረስክ ያን ብንጣላ ረስቴን ውስርክ ብንጣላ እንደው ምናልባት ረጅም ጊዜ ነው አሁን ግን ለአጭር ጊዜ ውስጥ ብዙ በብዙ ስራ ተጨናንቀን ነው የምናልፈው ማለት ነው እድሜ በጣም ደስ ይላል ላህኤል የተባለው ላሜህ የበራክኤልን ልጅ ቤቲናን አግብቶ ቤቲናን ትባላለች ቤቲ ቤቴናን አግብቶ በ182 ዓመቱ አመታት መቁጠር ከተጀምረ ደግሞ በ1656 ዓመት ላይ ወንድ ልጅን ወለደ ከተግባራችን ባህሪ የሚያረጋጋኝ ተስፋዬ ነው ሲል ስሙን ኖህ አለ ተስፋዬ ማለት ነው አያቸው ኖህ ማለት ምንድን ማለት ነው ተስፋዬ ማለት ነው አሁን በኛ ሀገር ተስፋዬ የሚል ስም ሞልቷል ወደ ወደም ወደ ሱባ ቋንቋ ወደ መጀመሪያው ቋንቋ ሲቀየር ኖህ ነው የሚባለው ማለት ኖህና ኖህ ተስፋ ተመሳሳይ ናቸው ማለት ነው ኖህ ማለት ተስፋ ማለት ነው ኖህንም የሚያጽናናን የሚያረጋጋ ለዘለዓለም ህይወት የሚሰጥና ተስፋ የሚሆን የእግዚአብሔር ቃል ከአንተ ጋር ነው ሲሉ የክህነቱ ስም ናህኤል አሉት ኖህ የነበረውን ስሙን ናህኤል አሉት ምንማ ኤል የሚለውን እዚህ ላይ የምታዩትን ስም ኤል የሚለውን የእግዚአብሔርን ስም ለመጨምሩ ካህን የሆነ ሰው ኤል የሚል ጨምርበታል መላእክት ኤል በሚለው እንደሚጠሩት ሁሉ ናህኤል የተባለው ኖህ ሲወለድ መልኩ ከአባቶቹ የተለየ የራስ ጠጉር እንደ ጥጥ የነጣ የአካል ቆዳው ቀለም የብጫ ዳማ ሁኖ ሲወለድ ያዩት ሁሉ ከራእይንቶች እንጂ ከእኛ ዘር የተወለደ አይደለም ብሎ ደነገጡ ከለሩ በጣም የተለየ ነው የነጣ የመሰለ ነጭ ሆኖ የራስ ጠጉሩ ነጭ ነው የኖር ሲወለድ ማለት ነው ቆዳው ደግሞ ብጫ የሆነ ወርቃማ የሆነ ዳማ ነገር ሁኖ ነው የተወለደው ማለት ነው የሚገርም ነገር ነው እና በዛን ሰዓት ራአይነቶች የሚባሉ ኤፍሊም የሚባሉ ብዙ ከዛ በፊት ከኖ በፊት ኃጢአት የሚያሰሩ ሴት የሚባል የአዳም ልጅ ነበር በነገራችን ላይ ይህ የአዳም ልጅ ከሌሎቹ አቤል እና ቀይን ሴት የሚባሉ ልጆች አሉት አለን ከነዚህ ውስጥ ሴት የሚባለው ልጅ በእግዚአብሔር አካሄዱ አደረገ ልክ እንደ ሄኖክ ማለት ነው እንደ ሄኖክን አክል ባይሆንም አካሄዱ ከእግዚአብሔር ጋር እና የተለየ ቦታ ላይ ተቀመጠ ከሌላው ከቃኤ ልጆች ከገዳይ ልጆች ጋራ ከደም ሰዎች ጋር አልተባበርም ብሎ ብቻውን በተራራ ላይ በደብረ ቅዱስ በሚባል ተራራ ላይ መኖር ጀመረ ከዛ በኋላ ልጆችን በዛው ቀጠሉ የእግዚአብሔርን ህግ ማክበር ጀመሩ እግዚአብሔርም የተለየ ቦታ ሰጣቸው አያችሁ እንደ ሄኖክ ለዘላለም ሊያኖራቸው ይችል ነበር እግዚአብሔር ሆኖም ግን ከእለታት በአንድ ቀን በመካከላቸው ወደ ሁለት መቶ የሚሆኑ ሰዎች የሴት ልጆች ማለት ነው ከተራራው ከላይ ሆነው ወደ ታች ሲመለከቱ ቃኤል የምንለው ልጅ ልጆች ሴቶች ልጆች አሸብርቀውና ተውበው ግራቸው ላይ የእግር ጌጥ እጃቸው ላይ የእጅ ጌጥ አንገታቸው ላይ የአንገታ ጌጥ አድርገው አሸብርቀው ሲሄዱ ሲያቸው ወደዷቸውና ከነሱ ጋር ለመጋባት ከተራራው ከሚኖሩበት እግዚአብሔር ከሰጣቸው ከከፍታው ላይ ወረዱ ከወረዱ በኋላ ከቀይ ልጆች ጋር ግንኙነት አደረጉ በስጋ ተዋወቁ የተወለዱት ልጆች ግን እጅግ የተለዩ ነበሩ እንደ ተፈጥሯዊ ሰው ሳይሆን ለየት ያሉ ሰዎች ነበሩ ረጃጅም ቁመታቸው ከደመናው በላይ የሚሆኑ ረጃጅም ሰዎች ተፈጠሩ አሁን ብዙ ስያሜዎች በዚህ ሰዓት ከዛ ሲወርድ ወራድ የመጣ ስያሜ ኖር ይችላል ለምሳሌ አንዳንድ ሰው ሰይጣን ታየኝ ሲል ረጅም ሆኖ ታየኝ ምናምን ይላሉ እና በዛን ጊዜ የነበሩትን ረጃጅሞቹን ለመታየት ጂኒ ሊሏቸዋል አንዳንዱን የኤፍ ብዙ በብዙ መልኩ ሊወራላቸው ይችላል እነዚህ ሰዎች ቁመታቸው ረጃጅም የሆኑና አስፈሪ ሰዎች ናቸው ተዋጊዎች ናቸው ሰውን የሚገድሉ እንስሳትን የሚያድኑ ነበሩ ነበሩ እነዚህ ሰዎች ማለት ነው እና ኖህ ሲወለድ ኖህ ሲወለድ መልኩ የተለየ ና የሚያብለጨልጭ ስለነበረ ይህ ሰው ከነሱ ወገን ይሆን እንዲህ ብለው ምን አይነት ነው ብለው ተደናግጠው ነበረ እናትና አባቱ ለማለት ነው እሺ ከዛ ነገር ግን ሄኖክ ስለ ኖህ ከመወለዱ በፊት አስቀድሞ ከአባቶች መልክ የተለየ የእግዚአብሔርን ትእዛዛት የሚፈጽም ስለሆነ ከእግዚአብሔር ፊት ሞገስን የሚያገኝ ጻድቅ እንደሚሆን ተባትና ንስት ሁለት ሁለት ሰባቱን መርጦ የእግዚአብሔር ፈጥረት እንስሳትና ራዊትን አዋፍትን አሞራዎችን ወደ መርከብ እንደሚያስገባና ከጥፋት ዋዘርን እንደሚያተርፍ ያየውን ረአይ ለልጁ ለማቱሳላ በመጽሐፍ ጽፎ ሰጥቶ ስለነበር አባቱም ሆነ ቤተሰቦቹ በመወለዱ እንደገና ተደሰቱ ተረጋግተው ሲያዩ መልኩ የተለየ በመሆኑ ተደናግጦ ነበር መጽሐፍትን ገልበጥ አድርገው ማየት ጀመሩ ሄኖክ የሚባል በኦራኤል መላክ የሚመራ አንድ ተመራማሪ ሰው ጽፎ የሰጣቸው መጽሐፍ አለ ያንን ማየት ጀመሩ ማለት ነው ስለዚህ ይሄማ አባታችን ሄኖክ የጻፈልን ነው እንዲያውም ከንፍር ውሃ የሚያድን ነው የሚል ሚስጥር ያለበት መጽሐፍ ስላገኙ ደስ አላቸው ይሄ የሄኖክ ታሪክ ነው ማለት ነው ሄኖክ እንደዚህ ነው የጀመረው ማለት ነው አሁን ኖህ ተወልዷል ከኖህ በኋላ ያለውን ትውልድ ታሪክ ነግራቸኋለሁ ማለት ነው ላሜ ኖህን ከወለደ በኋላ የኖረው አ6 ዓመት ነው የሆነው ወንዶችና ሴቶችን ከወለደ እና እድሜ ከጠገበ በኋላ በተወለደ በ747 ዓመት ሞተ እና ተንቀላፋ አንቀላፋ ማለት ነው የላሜህ ልጅ ኖህ በምድር ባሉት በሰው ልጆች መካከል እንደ ቅድመ አያቱ ኖክ ሄኖክ አያቱ ነው አያቱ ነው እግዚአብሔርን የሚፈራና እግዚአብሔርን ትዛዝት የሚፈጽም ሆነ እንደ ሄኖክ ሁሉ ኖህን እግዚአብሔርን የሚፈራ ሰው ሆነ በሶስተኛው እዮ ቤልዮታት ወይም በአርባ ሶስት እዮ ቤልዩ ከ ዓመት ማለትም ዓመታት መቁጠር በተጀመረ በ2156 ዓመተ ተስፋ ላይ ከዓመታት መቁጠር ከተጀመረ አዳም ና ወደ ምድር ከመጡ በኋ 2156 ዓመታት ላይ ዓመተ ፍዳ የሚባለው የራዚኤልን ልጅ እንዛራ የተባለችውን ታማክን አግብቶ የአምስት መቶ ዓመት ዕድሜ ሰው በነበረ ጊዜ ሶስት ወንዶችና አስር ሴቶችን ወለደ ይላል የወንዶቹ ስም እንግዲህ ኖህ ነው ይሄንን ያደረገው ስሟን ያዙልኝ ኖህ ያገባት ሚስቱ ማን ትባላለች የአባቷ ራዚ ኤል ይባላል እም ዛራ ትባላለች ታማክም ትባላለች ታማክ እና የወንዶቹ ስም የወለዳቸው ስም ሴም ካም ያፌት ይባላሉ ሶስቱ ምን ናቸው እነዚህ በእንግሊዝኛ ሼም ካም ና ያፌት የሚለቸው ማለት ነው እንደዚህም ሆነ በኖ ዘመን የሰው ልጆችና የሮሃንያ ልጆች ተቀላቅለው ተጋብተውና ተዛምደው ስለነበር ምድር በግፍና በክፋት አርክሰዋት ነበር ቀደም ያልኳችሁ ከሴት ልጆች የተወለዱት እነዚህ ረጃጅሞች የነበሩ ሰዎች በጉልበታቸው ሰውን እያረዱ የገደሉ ወላጆቻቸውን የራሳቸውን ወላጆች ጭምር እየገደሉ እርስ በርሳቸውም እየተበላሉ ነው ያለቁትና ያ በመሆኑ በምድር ላይ ግፍ እጅግ በዛ የኖ ዘመን ሰዎችም የሚሰሙ ባለመሆናቸው እጅግ በምድር ላይ ግፍ እየበዛ ሄደ ይለናል እነዚህ እንግዲህ ብዙ ስራዎችን ሰርተዋል ማለት ነው በሰይጣን መንፈስ እየተመሩ ቅድም ያልኳቸው ረጃጅሞቹ ሰዎቹ ብዙ ስራዎችን ሰርተዋል ማለት ነው ምን ያደርጋሉ ሰዎችን እያረዱ ለሰይጣን መሰዋት ያቀርባሉ እነዚህ ረጃጅሞቹ ከሴት ልጆች የተወለዱ በኃጢአት የተወለዱ ሰዎች ረጃጅሞቹ ጉልበተኞች ስለሆኑ ሰዎችን እያረዱ ለጣዖት ለሳጥናኤል ለነሱ መሪያቸው ላዛዜኤል ለሚባለው ለሰይጣናቱ መሪ ደሙን እየረጩ ሰዎችን እጅግ ያወኩ እና ያስቸግሩ ነበር ስለዚህም ለመልካም እና ለበጎ ነገር የተፈጠረችው ምድር በግፍና በክፋት ተሞላች ማለት ነው ምድርም በእግዚአብሔር ፊት ተበላሸች ምድርም ግፍን ተሞላች እግዚአብሔር ምድርን አየ ኖም ተበላሸ ስጋን የለበሰ በምድር ላይ መንገዱን አበላሽቶ ነበርና ምድር ደም በማፍሰስና በዝሙት ረከሰች እግዚአብሔር አለ መልክ እንደ እግዚአብሔር ምሳሌ የፈጠሩትን ሰው መልካሙን ነገር ያደርግ ዘንድ በሰጠውት የአእምሮ ፈቃድ የጥፋት እርኩሰትን መርጦ የኃጢአትን ስራ ሁሉ በመፈጸሙ ፈጽሞ በልቡ ክፋትን ተንኮል ተሞልቷልና ከምድር አጠፋለሁ ከእርሱ መጥፎ ሥራ የተነሳ ምድረግ ሳለች በግፍም ደም ተሞልታለች ብሎ ሰውን ፈጥሮ የነፃ አእምሮ ፈቃድ በመስጠቱ ተጻጸተ ይላል እግዚአብሔር ነፃ ፍቃድ ሰጥቶ ነው የፈጠረና ይሄንን በመስጠቱ ራሱ የሚጸጸት አደረገው በነፃ ፍቃዱ ተጠቅሞ አንዱ አንዱን ሲገድል አንዱ በአንዱ ላይ ሲዘምጥ አንዱ አንዱን አርዶ ለጣዖት ሲሰዋ በማየቱ ተጸጸተ ነገር ግን ኖህና ቤተሰቦቹ በእግዚአብሔር ፊት ጻድቅ ሆነው ተገኙ እግዚአብሔር ከመላክ ታለቆች መካከል አንዱን ሱሪያልን ወደ ኖህ ላከው መልአኩ ሱሪያ ሱሪያኤልም ወደ ኖህ ሄደና እግዚአብሔር አለ ከሰው ልጆችና ግፍ እና በደል የተነሳ ባጣታቸው ብዛት ምድር ረክሳለች ተብላሽታለችም እኖ በምድር ያለውን ሁሉ እኔ ያጠፋለሁ ከምድርም ፈጽሜ ጠራ አድርጋችኋለሁ እንደ ገለባም በዲን እሳት አቃጥላችኋለሁ ፍሬ ከብቁ እንደሚለይ እንዲሁ አንተን ከቤተሰቦች ጭምር ከነሱ ለያሃለሁ በእግዚአብሔርም ፊት ሞገስን አግኝተሃልና ብሎ ነገረው መላኮ ማለት ነው ስለዚህ አሁን ጎፈራም ከሆነው ከአንቃና ከጥቁር እንጨት መርከብ እነላንተና ለቤተሰብ ከአንተም ጋር ለዘር ጥፋት ውሃ ለሚቀሩ ስራ የመርከቢቱን የውስጥና የውጭዋን በቅጥራን ለቅልቃት በመላኩ ክንድ የመርከቢቱ ርዝመት 300 ክንድ ወርዶ 5ሳ ክንድ ከፍተዋ 30 ክንድ ይሁን የመርከቢቱን በር በጎኗ ታደርጋለ በጎንና በጎን 12 መስኮቶችን ታበጃለ አንደኛ ሁለተኛ ሶስተኛ ድርብ ወይም ፎቅ ታደርጋለ ታደርግላታለህ እኔም ምን ከሰማይ በታች በዚህ ምድር ላይ የህይወትን ነፍስ ነፍስ ያለውን ስጋ ሁሉ ለማጥፋት በምድር የጥፋት ውሃን አመጣለሁ በምድር ያለውን ሁሉ ይጠፋል ቃል ኪዳኔም ከአንተ ጋር ለዘላለም አቆማለሁ ወደ መርከብም አንተና ልጆች ሚስትን የልጆች ሚስቶች ይዘ ትገባል ከአንተ ጋር በህይወት ይኖሩ ዘንድ ከስጋ ካለው ሕያው ሁሉ ሁለት ሁለት ያደረግ ወደ መርከብ ታገባለ ተባትና ይሆኑ ይሁኑ ከወፍ እንደወገኑ ከአሞራም እንደወገኑ ከእንስሳም እንደወገኑ ከአራዊትም እንደወገኑ ከምድር ተንቀሳቃሽ ሁሉ እንደወገኑ በሕይወት ይኖሩ ዘንድ ሁለት ሁለት ይሆኑ ወደ መርከቢቱ ሰብስበ ታስገባለ ለአንተም ለእነርሱም ይሆናል መርከቡ ማለት ነው ኖህም የእግዚአብሔር መልአክ ሱሪያልን እንደነገረው መርከቢቱን ሠራ እግዚአብሔር ያለውን ሁሉ አደረገ እግዚአብሔር ምንሆን አለው አንተና ቤተሰቦችን ሁሉ ይዘ ከንጹህ እንስሳ ሰባት ሰባት ተባትና እንስት ንጹ ካልሆነ እንስሳም ተባትና እንስት ሁለት ሁለት ከሰማይ ወፍ ተባትና እንስት ሰባት ሰባት ከሚንቀሳቀስና ከሚሳብ የምድር አውሬ ተባትና ንስት ሁለት ሁለት ከቤትና አውሬና ከዱር አውሬ ተባትና ንስት ሁለት ሁለት እያደረግ በምድር ላይ ለዘር ይቀር ዘንድ ወደ መርከቤቱ አስገባ ከሰባትም ዕለት በኋላ አርባ ቀንና አርባ ሌሊት በምድር ላይ የጥፋት ዝናብና ዘንባለሁ የፈጠርኩትን ፍጥረት ሁሉ ከምድር ላይ አጠፋለሁ ከሰው ልጆች ጋር በጋብቻ የተቀላቀሉት ልጆቻቸውንም ተንኮልና ክፋትን ኩሰት ዝሙተን ያስተማሩትን ረአይንቶችን ኒፊልሞችን እስከ ልጆቻቸው ያጠፋለሁ እንግዲህ ዘራቸውን በምድር ላይ ተቅበዝባድ አደርገዋለሁ ከአፈርና ከሰዓት ከውሃም ከነፋስም ተቀላቅለዋልና ምድራውያን ሆነዋልና ነገር ግን እነርሱ ምድርን አይወርሱም አለው ናህኤል የተባለው ኖህ በመላኩ ሱሪያል ባሳየውና ባስተማረ ጥበብ አሰራር እየተረዳ መርከቢቱን ሰርቶ የሚጨርስበት ዘመን የስድስት መቶ ዓመት ዕድሜ ሰው ነበረ ልጆቹም ሴም የመቶ ዓመት ካም የ 85 የፌት አምስት 1 የ71 ዓመት ዕድሜ ሰው ነበረ እንደዚህም ሆነ ዓመታት መቁጠር ከተጀመረ 2255 ፍዳ ላይ በሰባተኛው ወር ማለት ሚያዚያ ወር ከወሩም ሁለተኛ ቀን ኖህ ቤተሰቦችን እንስሳትን አራዊትን አዋፍትንና ንስሮችን አሞራዎችን ለዘር ይተርፉዘን እንዲህ እንዲ ሁለት ሁለት ተባትና አንስት አድርጎ ወደ መርከቢቱ አስገባል የእግዚአብሔር መልአክ ሱሪያልን የመርከቢቱን ደጃፍ በውጭ ዘጋው መልአኩ ነው በውጭ የዘጋው ያ ሁሉ ማዕበል ሲሆን መልአኩ መስኮቱን በውጭ ስለዘጋው ነው እንግዲህ ያልፈረሰችው ያልተሰበረችው መርከቧ በሚያዚያ ወር ከወሩም በዘጠነኛ ሁለት የታላላቆች ወንዞች የጊዮንና የኤፌሶን የጤግሮስና የፍራት የሌሎች ወንዞች ምንጮች ሁሉ ተነደሩ ወደ ላይ ፈሰሱ የሰማይ መስኮቶች ተከፈቱ የጥፋትም ዋስከ ግንቦት ሀያ እለት ማለት ለአርባ ቀን ለአርባ ሌሊት በምድር ላይ ሳቋር ዘነበ እንግዲህ ከመቼ እስከ መቼ ነው ማለት ነው ከሚያዚያ ወር ከወሩም በዘጠነኛው ቀን ጀምሮ እስከ ግንቦት ሀያ ድረስ ነው የዘነበው ማለት ነው ስንት ቀን ይሆናል ማለት ነው ሀያ ቀን ሆነ ማለት ነው ለአርባ ቀንና ሌሊት ነው የዘነበው እስከ ግንቦት ሀያ ከሚያዚያ አስር ጀምሮ ማለት እኮ ስንቆጥር 24 ቀን ይመጣል የዝናብ የበረድ መላእክቶች ቡናኤል ና ክርስኪኤል ሞርሞኒኤል ኤልሞን በእግዚአብሔር መንፈስ ይመሩ ነበር የጥፋት ዋ በምድር ላይ በሞላና ባየለ ጊዜ መርከቢቱን አነሳ መርከቢቱን በውሃ ላይ ትንሳፈፍና ወዲያና ወዲ እያለች ትመላለስ ነበር በምድር ላይ ያሉ ተራራዎች ሁሉ በውሃ ተሸፈኑ በምድር ላይ ስጋ ያለው የሚንቀሳቀስ ሁሉ የሰው ልጆችና ቀልጥመ ረጃጅሞች አይንቶች ጂኒዎች ደምና ጥንት ስጋ ያላቸው ሁሉ እንስሳም አራዊቱም በምድር ላይ ነው የሚንቀሳቀሰው ሁሉ የህይወት ስትንፋስ ነፍስ ያለው ሁሉ ተደመሰሰ ጠፋ ሞተ ኖና መርከቢት ውስጥ አብረውት የነበሩት ብቻ ከጥፋት ውሃ ዳ ነው እግዚአብሔር ኖ ወደ መርከቢቱ በገባ በ ዘጠኝ ዕለት የጥፋት ውሃ መውረድ በጀመረ በአርባው ዕለት ኖህንና አብረት የነበሩትን ሁሉ አሰበ ወደ መርከቢቱ በገባ በ49 ዕለት ነው 49 እንግዲህ ሰባት ሱባኤ ነው አንድ ሱባኤ ነው ሰባት ሱባኤ ነበር ማለት ነው በሰባተኛው ሱባኤ ላይ እግዚአብሔር ተመልሰ ወደ ኖ እግዚአብሔር ምድር ላይ ዝናማትን የሚያመጡትን የሚያዘንቡትን ደመናት የበትኑ ዘንድ የነፋስን መልአክ ኪሩብን ሞርሞንን ላከ የወንዞች ምንጮች ተደፈኑ የሰማይ መስኮቶች ተዘጉ ዝናቡም ከሰማይ ተከለከለ ውሃውም ከምድር ላይ እያደረ ጎደለ ኖህም ውሃው መጉደል በጀመረ በአርባ ዕለት ከመርከቢት ውስጥ በገባ በዘጠና ቀኑ የመርከቢቱን መስኮት ከፍተና ውሃው ጎድሎ እንደሆነ እንዲያይ ቁራን አውጥቶ ሰድደው እርሱም በረረ ነገር ግን አልተመለሰም ውሃው ምድርን ይሞላት እንጂ ከቀን ወደ ቀን እየቀነሰ ስለሄደ የተራሮች ራሶች ብቅ ብቅ ማለት ጀመሩ በዚህን ጊዜ መሬት እንደረጋ ውሃው መቀነሱ እንደቀጠለ ሲያውቅ ኖህ እርግብን እንታይ ላካት ግን የምታርፍበት ስታጣ ተመልሳ መጠች ምድር የረጋበትን የተራሮች ራስ የታየበትን ወር ነሐሴ ከወሩም 3 ተኛው ዕለት ማለት ኖህ ወደ መርከብ ከገባ በ13 ዕለት ከልጆቹ ወደ ልጆች የሚተላለፍ ስርዓት ለራሳቸው እርሱም ምድር የረጋችበት የመረጫ የታየበት መታሰብ ያለት ይሆናል ብሎ ለልጆቹ ተናገረ